በምስራቅ ጎጃም ዞን ማቸከል ወረዳ በተከሰተ የኤሌክትሪክ አደጋ የስድስት ሰዎች ሕይወት ማለፉን ፖሊስ አስታወቀ። አደጋው የተከሰተው ትናንት ሌሊት መሆኑን የማቸከል ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር አምሳል ሰውነት ለኢትዮጵያ ዜና አገልግሎት ገልጸዋል። የሰዎቹ ሕይወት ያለፈው የተተከለ የኤሌክትሪክ ትራንስፎርመር ጋር ተያይዞ የተነሳ እሳት ቃጠሎ ባስከተለው አደጋ መሆኑን አስረድተዋል። ኮማንደር አምሳል እንዳሉት ማቾቹ ትራንስፎርመሩ በልማት ስራ ላይ ከመንቀሳቀስ ፕሮጀክት ቆጣሪ ሳይኖራቸው የኤሌክትሪክ መስመር ኃይል በቀጥታ ስበው ይጠቀሙ የነበሩ ናቸው። በዚህ ምክንያት ትራንስፎርመሩ ሰዓት ሲፈጥር ቤታቸው ውስጥ ያለው የኤሌክትሪክ መስመር ገመድ በመቃጠሉና ገመዱን በእጃቸው ለመቁረጥ ሲሞክሩ በተከሰተው አደጋ ሕይወታቸው ማለፉን ኮማንደር አምሳል ተናግረዋል። በአደጋው ሕይወታቸው ያለፈው በመኖሪያ ቤት ውስጥ የነበረው አባወራና አማወራዎችን ጨምሮ ስድስት ሰዎች መሆናቸውን አስታውቀዋል። ፖሊስ በአሁኑ ወቅት ተጨማሪ የማጣራት ስራዎችን እያከናወነ መሆኑን ጠቁመው ህብረተሰቡ ለእሳት ቃጠሎ ምክንያት ከሆኑ ድርጊቶች እንዲጠነቀቅ አሳስበዋል።